የኦሮሞ ጋሻና ጥላ የሆነው ጀግናው የኦሮሞ ነጻነት ሰራዊት በተለያዩ የኦሮሚያ ስፍራዎች ጠላትን መቅጣቱን እቀጥሏል። እንደዚያም የብልጽግና ጦር አባላት ጀግናው የኦሮሞ ነጻነት ሰራዊትን ሲቀላቀሉና የኦሮሞ ነጻነት ሰራዊት በምዕራብ ዞን በተለያዩ እርከኖች ላሉ ወታደራዊ መኮንኖች የሁለተኛ ምዕራፍ የአመራር ስልጠና ሲሰጥ ቆይቶ ሐምሌ 5 2023 ዓ.ም አጠናቋል። ዝርዝር ዘገባውን እንደሚከተለው እናቀርብላችኋለን። ፈርጣማው ተርሚኔተር ዳገት ቁልቁለት የማይበግረው የኦሮሞ ነጻነት ሰራዊት በምዕራብ ሐረርጌ ዞን ጭሮ ወረዳ መንቸው 3ኛ ስፍራ ላይ ሐምሌ 4 2023 ዓ.ም ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ላይ ከጠላት ጋር ባደረገው ትንቅንቅ በጥይቶች ውርጅብኝ ጠላትን እየውሃሽታ አርጎታል። በዚህ ጥቃት ላይ 50 የጠላት ኃይሎች ሲገደሉ 100 ሲቆስሉ 3 3F መኪና ወደ አመድ ለውጠውታል። እንደዚያውም አይደክሜው የነጻነት ሞተር የኦሮሞ ነጻነት ሰራዊት ሐምሌ 3 2023 ዓ.ም በምስራቅ አርሲ ዞን ዝዋይ ዱግዳ ወረዳ ኦዳ ቀበሌ ውስጥ የተሰማራው የብልጽግና ጦር ላይ ደፈጣ በማድረግ በጥይቶች ሩምታ ጠላትን ወዲና ወዲያ እያሯሯጠ እንዳልነበረ አርጎታል። በዚህ ጥቃት ላይ 14 የጠላት ኃይሎች ሲገደሉ 10 ቆስለዋል። በተመሳሳይ ሐምሌ 3 2023 ዓ.ም ጀግናው የኦሮሞ ነጻነት ሰራዊት በቄለም ወለጋ ዞን ሰዮ ወረዳ ኢዶ ቀበሌ ጠላትን በጥይቶች ማዕበል በማናወጥ አብረክርኮታል። በዚህ ጥቃት 15 የጠላት ኃይሎች ሲገደሉ 23 ቆስለዋል። እንደዚያም ባንፊሎ ወረዳ ሰርቱሜን ልዩ ስፍራ ጠላት ላይ ጥቃት ፈጽሟል። በሌላ በኩል በቄለም ወለጋ ዞን ከጋው ቄቤ ግዳሚና ደምቢዶሎ ከተሞች 6 ኢምፔሪያል መከላከያ ወታደሮች ጀግናው የኦሮሞ ነጻነት ሰራዊትን ተቀላቅለዋል። የሚኒሊክ ኢምፓየርንና የአብይ አህመድን ዙፋን ለመጠበቅ በወታደራዊ ስልጠና የተሰማሩት የብልጽግና ፋሽስታዊ ወታደራዊ መዋቅሮች አገዛዙ በኦሮሞ ህዝብ ላይ እየፈጸመ ያለውን ግፍ ተገንዝበው የፋሽስቱን ካምፕ ውድቅ ማድረጋቸውን ቀጥለዋል። በዚህም መሰረት 6 የአብይ አህመድ ወታደሮች፣ 3 የቱርክ ጠመንጃ፣ 1 ባላተጣፊ ክላሽ፣ 2 የእጅ ቦምቦች፣ 800 ጥይቶችና 4 የወገብ ትጥቅ በመያዝ የህዝባቸውን ትግል ተቀላቅለዋል። በተመሳሳይ ሰኔ 3 ቀን 2023 ዓ.ም 5 ኢምፔሪያል መከላከያ ሰራዊት አባላት ከምዕራብ ጉጂ ዞን ከአባያ ወረዳ የኦሮሞ ነጻነት ሰራዊትን ተቀላቅለዋል። አብይ አህመድን ሲያገለግሉ የነበሩት ወታደሮች በህዝባቸው ላይ ለፈጸሙት ግፍ ይቅርታ ጠይቀው የህዝባቸውን ትግል በመቀላቀል የብልጽግናን ኃይላትን እንፋለማለን ብለዋል። በመጨረሻም አባላቱ ማክለው በተደረገላቸው ደማቅ አቀባበል ተደስተው በጠላት ካምፕ የቀሩት የኦሮሞ ልጆች አገዛዙን ጥለው የኦሮሞ ነጻነት ሰራዊትን እንዲቀላቀሉ ሲሉ መልእክታቸውን አስተላልፈዋል። በሌላ ዜና የኦሮሞ ነጻነት ሰራዊት በምዕራብ ዞን በተለያዩ እርከኖች ላሉ ወታደራዊ መኮንኖች የሁለተኛ ምዕራፍ የአመራር ስልጠና ሲሰጥ ቆይቶ ሐምሌ 5 2023 ዓ.ም አጠናቋል። የነጻነት ተፋላሚ ኃይላት ግልጽ ዓላማና ጥሩ አመራር ካለው ከትንሽ ሰራዊት ደረጃ ከተነሳ ህዝቡን ፖለቲካ በማስተማር ግዛቱን በማስፋት የመንግስት ኃይሎችን በመውጋት አደረጃጀቱን ያጠነክራል። በጊዜያዊ ሁኔታ ላይ በመመስረት የኦሮሞ ነጻነት ሰራዊት በመጠንከሩና በብዛት እያደገ መምጣቱን ታሳቢ በማድረግ ኦነጎንሰ በአመራር ደረጃ ላሉ ወታደሮቹ ስልጠና መስጠቱን ቀጥሏል። የኦነጎንሰ ድርጅት ለወታደሮቹ መኮንኖች የአመራር አስፈላጊነት ስልጠና ጦሮቹ እንዴት በጠላት ስፍራ ላይ እንደሚንቀሳቀሱና የራሳቸውን ማህበረሰብ መያዝ እንደዚሁም የኦሮሞ ነጻነት ትግልን እንዴት ወደፊት ማራመድና የተገኙ ድሎችን እንዴት ማስጠበቅ እንደሚችሉ ላይ ለ27 ቀናት ትምህርት ሲሰጥ ቆይቷል። በስልጠናው ከቲም ደረጃ እስከ ቡታ አለቃ ድረስ ያሉ የጦር መኮንኖች የተሳተፉ ሲሆን ሰፊ ስልጠና በመስጠት የወታደራዊ አመራር ክህሎትን ለማጠንከርና የጠላት ኃይሎችን ለማሸነፍ እየተሰራ ባለው ልምድና የተግባር ስራ ላይ ተወያይቷል። ስልጠናው በሁሉም ወታደራዊ ዞኖች የወታደራዊ አመራር ክህሎትን ለማጠንከርና የኦሮሞ ነጻነትን ለማፍጠን የሚሰጠው ስልጠና ይቀጥላል። ደቡብ ሱዳን ነጻነቷን ካገኘች በኋላ ለመጀመሪያ ጊዜ ምርጫ ልታካሂድ ነው። እንደዚሁም እስራኤል በጋዛ ከተማና በቤተልሔም የሚገኙ ቦታዎችን ትላንት ማለዳ ላይ ድብደባ ፈጽማለች። ዝርዝሩን እንደሚከተለው እናቀርብላችኋለን። ደቡብ ሱዳን ነጻነቷን ካገኘች በኋላ ለመጀመሪያ ጊዜ ምርጫ ልታካሄድ ነው። የደቡብ ሱዳን ፕሬዝዳንት ሳልቫኪር ለረጅም ጊዜ የተጎተተው የአገሪቱ ምርጫ በታቀደው መሰረት በሚቀጥለው ዓመት እንደሚካሄድ ተናግረዋል። ፕሬዝዳንት ኪር በምርጫው ለመመረጥ እንደሚወዳደሩ ተናግረው ይህም ሀገሪቱ ነጻነቷን ካገኘች በኋላ የሚደረገው የመጀመሪያው ምርጫ ነው። ሌላ እጩ ተወዳዳሪነቱን እያወጀ ባይኖርም ተቀዳሚ ምክትል ፕሬዝደንት ሪክ ማቻርም ይወዳደራሉ ተብሎ ይጠበቃል። ለረጅም ጊዜ የዘለቀውን የእርስ በእርስ ጦርነት ቀጥሎ ኪር እንደ አውሮፓውያን አቆጣጠር በ2011 ደቡብ ሱዳን ከሱዳን ነጻነቷን ካገኘች በኋላ በፕሬዝደንትነት ሀገሪቱን መምራት ጀምሯል። ነገር ግን ግጭቱ ከነጻነት በኋላም የቀጠለ ሲሆን እንደ አውሮፓውያን አቆጣጠር በ2013 ዓ.ም ፕሬዝደንቱ ከማቻር ጋር በመጋጨቱ የእርስ በርስ ጦርነት እንዲፈጠር ምክንያት ሆኗል። በነሐሴ 2018 ዓ.ም በተፋላሚ ወገኖች መካከል ስልጣን የመጋራት ስምምነት መፈረሙን ተከትሎ የአምስት ዓመቱ የእርስ በርስ ጦርነት እንዲቆም ለማድረግ ውሳኔ ላይ መድረሱ ይታወሳል። በ2022 ዓ.ም የሚያበቃው የሽግግር መንግስቱ ስልጣን የተራዘመው መሪዎቹ የሰላም ስምምነቱን ተግባራዊ ለማድረግ የገጠማቸውን ተግዳራቶች ለመፍታት በማሰብ ነው። ኪር እነዚያ የቀሩት ተግዳራቶች በሚቀጥለው ዓመት ታህሳስ ወር ከሚካሄደው ምርጫ በፊት
اندمي فتو تناغروال سيل ايبان دي زغ وال اندازيوم اسرائيل بغازا كتمانا ببيت اللهيا يمي جنجي بوتاوچن حملة امستلت شاس وستامت امرات مالا دالي دبدبا فس مالج كغازا سرط روكيت توچ ود اسرائيل متكوساچون تكتلو روم مالا دالي اسرائيل يأير لاي تكاتر مجامو سدوان كغازا لالجزيرا يمي زغبو ايسام ادوان تناغروال بتالي بغازا سرط سميناوي بكل ببيت اللهيا كتمانا بدبو بكل بغازا كتما يتلايو يأير تقاطو سيفتسمو آيتنال سيلو عدوان تناغروال يفلسطين يتنا منستير بتقاطو يدرسون قدات بتملكته يغلط او مرجا يلم يسباوي مبتتا مواغاج ياكي موش بودن انداس تاوكو يسرائيل وتادراوي تقاط بجيني اللاي بادرسو ودمت سوست وسبيتالوش تقاط درسو باچوال بلوال يتقواماتون اقماچون بجيگو يگودال سيل اكلوال يسرائيل طور بجيني لا يادرسون تقات تكتلو امبولانس يقوسلوتن سوچ اندياسوطا مكلكلونا بتچمار يسرائيل وتادروچ اسلقاسچسنا بقطتا طيتوچن بمتكوس بجينين يمنگست هوسپيتال وست گبتوال سيل يسباوي مبت تماواگاج بودنو بتيوتر گصو لاي اسفروال ماليزيا بويست بانك جينين يدرسون يايير تقاتوچ اوگزالچ اسرائيل دم مفسسون اندتاقومنا يجينين حزب يسباوينا يتينا طبابق اگلگلوتوچن يالمنم انقفات اندتفقد طيقالچ የኢትዮጵያ ኤምፓየር ረኞች ያስተዳደር ሽፋን በመጠቀም ንጹሃን ዜጎችን መግደሉን መዝረፉንና ማሰሩን አጠናክሮ ቀጥሏል። በዚህ መሰረት በመስራቅ አርሲ ዞን መርቲ አውራጃ በዋቲቻ ዶሊ መንደር 7 የኦሮሞ ልጆች ታስረው ለእንግልት ተዳርከዋል ሲሉ ምንጮች ዘግቧል። በሁሉም የኦሮሚያ ማዕዘናት የኦሮሞ ልጆች እየተገደሉ እየታሰሩ እየተሰቃዩና እየተሰወሩ እንደሆነ መዘገባችን ይታወሳል። በተመሳሳይ በመስራቅ አርሲ በሚገኘው መርቲ አውራጃ ዋቲቻ ዶሊ መንደር ጋቢያ ረሻድ የተባለ ግለሰብ ከፋሽቶ ፒፒ ሰራዊት ጋር በመተባበር 7 ወጣቶችን በአምሌ 1/2023 ዓመተ ምህረት በማሰር ወደ እስር ቤት መወርወራቸው ይታወቃል። እስረኞቹ ቃሲም ፋቆ፣ አወል አህመድ፣ ምስራ ሙስጠፋ፣ ኢብሶ አሊየ ገላኔሽ ብሩና ሌሎች ሁለት ስማቸው ያልተገለጹ መሆኑንም አክለዋል። በሌላ በኩል በወሮክ ድሩ ወለጋ ዞን አበዶንጎሮ ወረዳ የአማራ ታጣቂዎች 3 የአንድ ቤተሰብ አባላትን መግደላቸው ተሰማ። በኦሮሚያ ራሳቸውን መስረተው ድንበር ጥሰው የገቡ የአማራ ታጣቂዎች በሮግዱ ወለጋና በመስራቅ ወለጋ በሰላማዊ ሰዎች ላይ የጅምላ ግድያና ዘረፋ እየፈጸሙ ነው። ተጎጂዎቹ የቤተሰቡ አባት የሆነው አቶ ገላና ወርቁ፣ ባለቤታቸው ወይዘሮ ሸጌ ገርቢና ልጃቸው ያልደረሰን የ15 ዓመት የአምስተኛ ክፍል ተማሪ መሞታቸውን ነዋሪዎች ተናግረዋል። የአማራ ታጣቂዎች በቤተሰቡ ላይ የፈጸሙት ግፍ በግድያ ብቻ ሳይሆን ከ45 በላይ የቀንድ ከብቶችን መዝረፋቸውን ነዋሪዎቹ ይህንን ድርጊት በመቃወም በጋራ መቆም ወሳኝ መሆኑን አስረድተዋል። እንደዚሁም በመስራቅ ወለጋ ዞን የፋይስቱ ጦር ዋዩቱ ቃውራጃ አንድ ሰው ሲገሉ በዝዋይ ዱግዳ እስራትና ዘረፋ አጠናክረው ቀጥሏል። ብልጽግና በኢትዮጵያ ኤምፓየር ለተከሰተው የኢኮኖሚና የጸጥታ ችግር መፍትሄ ከመፈለግ ይልቅ መረጋጋትና ሰላምን ለመከላከል በሚል ወታደሮችን በማሰማራት በኦሮሚያ በሰላማዊ ዜጎች ላይ ግድያ እስራትና ዘረፋ አጠናክረው ቀጥሏል። በዚህ መሰረት ፍቅሩ ቱኔ የተባለ ሲቪል በመስራቅ ወለጋ ዞን ውስጥ በዋዩቱ ቃውራጃ በቦናያ ሞሎ መንደር ታይዞ ከቤቱ ወስደው ወዲያውኑ መግደላቸው ታውቋል። ከዘረፋው ዜና ጋር በተያያዘ ያገዛዙ ወታደሮች በዝዋይ ዱግዳ ወረዳ ባርባ ጫፋ መንደር የግለሰቦችን ንብረት ዘርፈዋል። የጥቃቱ ሰለባ የሆኑት አህመድ ውሻ፣ አባስ ጃምቦ፣ አህመድ ጎበና፣ አሊ አቤ 15000 ብር የሚገመት ንብረት በጦሩ ኃይል መዘረፉ ምንጮቻችን ለኦሮሚያ አገር አቀፍ ሚዲያ ተናግረዋል። አክለውም በመስራቅ ሸገር ዞን ዝዋይ ዱግዳ ወረዳ የአብይ አህመድ የፋሽቱ ጦር አንድ ሰው ተኩሶ ሲገሉና ሁለሰዎችን አክስሏል። በኦሮሞ ህዝብ ቤት የሚፈጸመው ግድያ ተባብሷል። ልጇን የወለደች እናት ልጇን ሳትረካ በፒፒ የማፊያ ጦር ሲገደልና ያሳደገው ማባት በብልጽግና ጦር መገደላቸው ይታወቃል። በዚህ መሰረት የፋሽስቱ ስርዓት ንጹሃን ዜጎችን መግደልና ማሰቃየቱን የቀጠለ ሲሆን በመስራቅ ሸገር ዞን ዝዋይ ዱግዳ ወረዳ የአንድ ሰው ህይወት ሲያልፍና ሁለት ሰዎች መቁሰላቸው ነዋሪዎች ገልጸዋል። በሐምሌ 1 ቀን 2023 ዓ.ም በመስራቅ ሸገር ዞን ዝዋይ ዱግዳ ወረዳ ቱቺ መንደር ውስጥ አቶ ቦንሳ ፈይሳ የተባለ አንድ አርሶ አደርን በእርሻ ቦታ በጥይት ተመቶ ሲገደልና ቄረንቲ ጎልጄና አለሙ ፈይሳ ከባድ ጉዳት ደርሶባቸዋል።